ክቡር ጠቅላይ ሚኒስትራችን በሲንጋፖር የስራ ጉብኝት ማድረግ ለኢትዮጵያና ሲንጋፖር የዲፕሎማሲ ግንኙነት በጣም ሰፊ ጠቀሜታ አለው። ኢትዮጵያና ሲንጋፖር የዲፕሎማሲ ታሪክ ከ1960ዎቹ ይጀምራል። በተለይ በመንግስት ለመንግስት ጠንካራ ግንኙነት ነበረ። ነገር ግን የቢዝነስ ግንኙነቱ እና የህዝብ ለህዝቡ የበለጠ መጠናከር ያለበት ነው። ይህንን ለማጠናከር እኛም በርካታ ስራዎችን መስራት ጀምረናል። የእሳቸው መምጣትና በተለይ በሁለቱ ጠቅላይ ሚኒስትሮች መካከል የተደረገው ስምምነት ይህንን የበለጠ ለማጠናከርና ሁለቱ አገራት በዚህ ግንኙነት ተጠቃሚ እንዲሆኑ የማድረግ እድል አለው። ሲንጋፖር የደቡብ ምስራቅ ኤሽያ መግቢያ በር ነች። ኢትዮጵያ ደግሞ የአፍሪካ መግቢያ በር ነች። እነዚህ ሁለቱ ሀቦችን ማገናኘት በተለይ የኢትዮጵያ አየር መንገድ በሁለቱ መካከል ቀጥታ ግንኙነት ያደርጋል። የቢዝነስ ማህበረሰብና እንዲሁም መንግስት ለመንግስት ግንኙነቱን ለማጠናከር ከፍተኛ እድል ይሰጣል። በተለይ የዚህ ደግሞ ውል መፈራረም ስምምነት መፈራረም ይህንን ለማጠናከር የተሻለ መደላድል የሚፈጥር በመሆኑ ለሁለቱ ህዝቦች እና መንግስት እና ቢዝነስ ኮሚኒቲ በጣም ትልቅ መሰረት የጣለ ነው ማለት ይቻላል። ሲንጋፖር የምንሸፍነው ጃካርታ ሆነን ነው። እዚህ ጋር የምንሰራቸው በሶስቱ በተለይ መንግስት ለመንግስት፣ ቢዝነስ ለቢዝነስ እና የህዝብ ግንኙነትን ለማጠናከር ስራዎች እንሰራለን። የቢዝነስ ማህበረሰቡን መድረክ በመፍጠር ኢትዮጵያ ውስጥ ስላለው የኢንቨስትመንት እና የቢዝነስ እድሎችና እንዲሁም መደላድሎችን መንግስት እየሰጠ ያለውን ማትጊያዎች በተለይ አሁን እየተከፈተ ያለውን የቢዝነስ እድል ለማህበረሰቡ የማወቅ ስራዎች እንሰራለን። ሌሎችንም መረጃዎች በአጠቃላይ በሀገራችን ስላሉት ጠቃሚ መረጃዎች ለማህበረሰቡ እናደርሳለን። የቢዝነስ ኮሚኒቲ ደግሞ የተለያዩ መረጃዎችን ከኤምባሲው ያገኛል። በተለይ በርካታ ቱሪስቶች ወደ ተለያዩ ሀገራት ይጓዛሉ። የኢትዮጵያ አየር መንገድን ይጠቀማሉ። ሌላውንም አስፈላጊውን መረጃና ወደዛ ለጉዞ የሚያስፈልገውን ነገሮች ከኤምባሲው ያገኛሉ። የስኮላርሽፕ እና የስልጠና አቅሞች በርካታ አሉ። እዚህ ሀገር የቴክኒክ ኮርፖሬሽን እሱንም መረጃዎች ወደ አገር እንዲደርስ አድርገን እዚህ ያለውን መደላድል በሰፊው እንዲጠቀሙ የማድረግ ስራዎችን እንሰራለን። በዋናነት ግን እንዳልኩ እስካሁን ድረስ የቢዝነስ ኮሚኒቲውን በመሰብሰብ ለእነሱ የሚሰጡ መረጃዎችና ስለ ኢትዮጵያ ያለው የኢንቨስትመንት ማትጊያዎች፣ የቢዝነስ እድሎች የመሳሰሉትን የማሳወቅ ስራ እንሰራለን። ሁለቱ አገሮች የተለየ አቅም አላቸው። በሲንጋፖር በኩል የቴክኖሎጂ አቅም አለ። በተለይ ሲንጋፖር የሚታወቀው በዚህ በኢ-ገቨርናንስ እና በገቨርንመንት ኢፌክቲቭነስ የሚባለው ወይም መንግስት ውጤታማ በሆነ መንግስትን እና ቀጣይነት ያለው ስርዓትን በመዘርጋት ያው ከነፃ ከወጡ ጊዜ ጀምሮ ቀጣይነት ያለው እድገት እያሳዩ የበለጸጉ አገሮች ውስጥ ተርታ የገቡ ናቸው። ይሄ ደግሞ ብዙ ከነሱ የምንማር ነገሮች አሉ። በእኛ በኩል ሀብት አለን፣ የተፈጥሮ ሀብት አለን፣ ሰፊ ህዝብ አለን፣ ጠንካራ ጉልበት ያለው የኃይል ምንጫችን ግሪን ነው እና በዛ ዙሪያ ላይ ኢንቨስተሮቻቸው ባለሀብቶቻቸው መጥቶ ከኛ ባለሀብት ጋር የመስራት እድል አላቸው። እንግዲህ በቱሪዝምም በቢዝነስም በባህል ልውውጥም በአቅም ግንባታ ስራዎችም በመተባበር ሁለቱም ሀገሮች ሊጠቀሙ ይችላሉ። በተለይ የህዝብ ለህዝብ ግንኙነቱ በተለይ በስልጠና በዩኒቨርሲቲ ተማሪዎች በዩኒቨርሲቲ እንዲሳተፉ ስኮላርሽፕ እንዲጠቀሙ የእነሱም ወደ ሀገራችን መጥተው በዛ ስርዓት እንዲጠቀሙና ተሳታፊ እንደሆኑ የማድረግ ስራዎች የምንሰራ ሁለቱም ሀገሮች የሁለቱም ሀገር ህዝቦች ተቀራርበው ይሰራሉ። አብሮ የበለጠ ተጠቃሚ ለመሆን ያስችላቸዋል። እኛ ደግሞ ከእነሱ ልምድ በተለይ በኢ-ገቨርናንስና በመሳሰሉ ነገሮች ከእነሱ ማአት ነገር መማር ይቻላል። አካባቢያቸውን አረንጓዴ በማድረግ አሁን ይቺ ከተማ ፓርክ ነው የምትመስለው እንጂ ከተማ አይመስልም። ስለዚህ እኛም ከእነሱ እንማራለን፣ እነሱም ከኛ ይማራሉ። ተባብረን አብረን ማደግ ያስችላል የሚል እምነት አለን።